የምን ጨርስ የምንጨርስበት ቀን ነው እርግጠኛ ነኝ ከዚህ መጽሐፍ ጋራ የበለጠ ተዋውቀናል ብዬ ነው ማስበው ናል ተናግሮናል በብዙ መንገድ እና የነን ዋመን ምርኮ እንደ ተመለሰ የኛ ምርኮ የምመለስበት አመት ነው ክብር ለጌታ ይሁን ምርኳችን የምመለስበት አመት ነው ይህ መጽሐፍ አራት ምዕራፍ እንዳለው ተነጋግረናል አራት ምዕራፍ ነው ያለው እያንዳንዱ ምዕራፍ ሁነታዎች የተፈጸሙበት ጂኦግራፊካል ሎኬሽን በመጠቀም ነው አውትላይን የሰራ ነው የመጀመሪያው ምዕራፍ አንድ ላይ ሩት በሞዓብ ምድር ነበረች ስለዚህ ምዕራፍ አንድ ላይ ሩት በሞዓብ ምድር ነው ያልነው ምራፍ ሁለት ላይ ሩት በቦየዝ እርሻ ውስጥ ስለነበረች ሩት በቦየዝ እርሻ ውስጥ ነው ያልነው ምራፍ ሶስት ላይ ሩት ባለፈ ሳምንት ነው በቦየዝ አውድማ ውስጥ ስለነበረች ሩት በቦየዝ አውድማ ውስጥ ነው ያልነው ዛሬ ግን ሩት ቦየዝና አግብታ በቦየዝ ቤት ውስጥ ናት ያለችው እግዚአብሔር የተባረከ ይሁን እና እዛ ውስጥ ነው ያለችው ሩት እግዚአብሔር ድንቅ አምላክ ነው እና ወደዚህ እንድትደርስ ምክንያት የሆነቻት አማቷ ኑሃሚናት ትልልቅ ሰዎች በቤተ ክርስቲያን ውስጥ ያሉ ወጣቶችን ሲመክሩ ወጣቶችም ደግሞ እግዚአብሔር ብረዳን ብረዳን ስል ያው ብረዳችሁ ማለት ነው ም ወጣት ስለሆንኩ ራሰ ዛ ስላስገባ ከትልልቅ ሰዎች ኤክስፒሪንስ ብንማር የእግዚአብሔር ሰዎች ባለፉበት መንገድ ሲዝ የሆኑ እናቶች አባቶች በማእከላችን ያሉትን መጠየቅ ብንችል በጣም ምክንያቱም አሁን የትውልድ ክፍተትን የሚባል ነገር እየተፈጠረ ያለበት ጊዜ ነው አባቶችም እንፈራለን አሁን እንደዚህ ብለን ብናናግር ልጆቻችን ይቀበሉናል ወይ ሞኝ አላዋቂ አድርገው ያስቡናል ወይ የሚል ፍርሀት አለ ልጆችም ደግሞ እሳቸው ወይም ትልቅ ሰው ናቸው እንዴት አድገ ነው ማናግረው ሊሉ ይችላሉ ግን ሁለታችንም ይህን ክፍተት እናጥብብ እንቀራረብ ተመልከቱ እንዴት ሩት እንደተጠቀመች የእሷ አማት የሆነችው ኗሚን አሮግት እናት እንደዚህ ያለቻት ልጄ ሆይ አሁን በረከትሽ ጫፍ ላይ ደርሰሻል እግዚአብሔር አሁን ሊጎበኝሽ ነው መንከራተትሽ ሊያበቃ ቤት ልሰራልሽ ነው እንግዲህ እግዚአብሔር ይሄንን ነገር ለማድረግ ከወሰነ ከአንቺ ደግሞ የምጠበቁ ነገሮች አሉ ተዘጋጂ ታጠቢ ተቀቢ ተላበሽ ደግሞም ከእግሩ በታች ተጋደሚ ሌላ ነገር አታርግ ብቻ አድርግ ብላ መከረቻት ሩት በጣም ደስ የምትል ልጅ ናት እሺ እናት በቀ ተቀብያለሁ ያሽኝን ነው ማደርገው እግዚአብሔር የተባረከ ይሁን ምክርሽን እሰማለሁ የምትል ወጣት ልጅ ተገኘች በዚህ ምክንያት ነው ሩት ወደ አውድማ ሄደች ወደ አውድማ ሄደች ና ልካማትዋ በደንብ አስተውለች ተመልከሽ ሰውየው የት ጋር እንደምተኛ ይህ እና ብዙ ገበሮች ስላሉ ተጠንቀቅ እሱ ጋር ሄጄ እና ከእግሩ በታች ተጋደመ ነው የተባለችው አስተውላየች እሱ የተኛበትን ቦታ ተመለከተች ልብሱንም ደግሞ አንስታ ተጋደመች እኩ ላይ ሰው እየውነቃና ማነሽ አላት እኔ የኑዋሚን ምራት ሞዋባዊቱ ሩት ነኝ ዋርሳ እንድትሆነኝ ይፈልጋሉ ልብስም በላይ አድርግ ማለት ምንድነው ውሰደኝ ማለቷ ነው አግባኝ ማለቷ ነው ቤቲ ልግባ ማለቷ ነው በኋላ ምን አላት ቦይዝ እንዲ አላት በቃ ከአሁን በፊት ብዙ ቸርነት አድርገሻል አንቺ የተመሰከረልሽ ሰው ነሽ የላይፍ ተስቲሞንሽ ራሱ ይናገራል ያዩሽ ሁሉ ያደንቁሻል እኔም አይቻለሁ ከበፊቱ ይልቅ የአሁኑ መልካምነትሽ በዛ ከእነዚህ ከጎበዝ ዞቶቹ በኋላ ከአንዱ በኋላ ባለጠጋ ነው ጎበዝ ነው ብለሽ ማንንም አልተከተልሽ እግዚአብሔርን የጠበቅሽ ሴት ነሽ ብዙ ወጣቶች እዚህ ቸርች አላችሁ እግዚአብሔር ይባርካቸዋል አንዳንድ ጊዜ አለም ሁሉ ጥሏችሁ የሸሻ አይመስልም በቃ እነንትና መዛ ደረሱ እነንትና መዛ በቃ እኔ ውሃ አላቀረው ስለዚህ እነሱ እንዴት አድርጎ ነው ላይ ወጡ በፌስቡክ በኩል ነው ምናም ብላችሁ ፌስቡክ ላይ ብዙ አትሄዱ በረከቱ ቤታችሁ ይመጣል ብቻ ጌታን ምን አድርጉ አገልግሉ እግዚአብሔር የተባረከ ይሁን አውቀ ነው ዝም የሚለው መድኒቱ ይስራ ብየ እግዚአብሔር የተባረከ ይሁን ሃሌሉያ ወገኖቼ እግዚአብሔር ያያል እግዚአብሔር ይመስገን ርብቃ እኮ ያገባችው እንደነት በማገልገሏ ነው ዝም ብላ ጨክና ወገቧን አስራ አባቷን ስት ስታገለግል የእግዚአብሔር በረከት በመላእክት እየተመራ ነው የመጣው እንትን ባይልስ ባይሆንስ ምና አምላከ መልአኩም በፊት ይልካል እኛ እኮ ድንቅ አምላክ አለን እግዚአብሔር ይመስገን ቀጥ ብለን ለጌታ ብቻ ስለኖርን ዓለም ባያየን ጎሽ ባይለን ነገር ሁሉ የምበላሽብን አይምሰላችሁ ነገር ግን አለም ሁሉ አይቶን ዋጉድ ብሎልን የሰማያ አምላክ ግን ባያየን እንዴት እንዴት የሚያሳዝን እሱ ነው በእሱ እይታ ውስጥ እንድንኖር ሊቪንግ ፎር ደ ኦዲንስ ኦፍ ዋን ለአንድ ሰው መኖር ለጌታ መኖር እሱን ደስ የሚያሰኘውን ማድረግ በሱ ደስ የሚለኝ የሚወደው ልጄ እሱ ነው አለ እግዚአብሔር የተባረከውን ያን ጊዜ እኮ ጌታ አገልግሎት አልጀመረም ገና መጠመቁ ነው ገና ወደ አገልግሎት ሊሄድ ነው ነገር ግን በቤቱ በዮሴፍ በማርያም ዙሪያ በሚያደርገው ነገር እንኳን አባቱ ደስ ይለው ነበረ በሱ ደስ የሚለኝ የሚወደው ልጄ እሱ ነው እሱን ስሙታል እግዚአብሔር ይመስገን ከዛ በኋላ አጋንንት ቢወጣ ውር ብበራ ሽባ ብዘል ቀላል ነው ዋናው የእግዚአብሔር ደስታ በሰውየው ላይ መሆኑ ነው እሬ እግዚአብሔር ደስታ በእኛ ላይ ይሁን እግዚአብሔር ይመስገን ከዛ በኋላ ዋርሳ አድርገኛለች ሰውየው አደነቃት ከበፊቱ ያደረግሽው ያሁኑ ደግሞ በዛ ያልሽኝን አደርግልሻለሁ አንድ ችግር ብቻ ነው ያለው ዋርሳ የሚሆን የቀረበ ሰው በሆን አለበት ከእኔ የቀረበ ሌላ ሰው ስላለ እሱን እንግዲህ ቼክ ላድርግ አለ ሰውየው በጣ ይሄ ነገር መልካምም ነው ከባድም ነው ለሩት መልካምነቱ ጥሩ ነገር ተናግሯታል ክብደቱ ግን ሌላ ሰው አለ ማታቀው ሌላ ሰው ሊመጣ ነው እንዴት አድርጋ ልትቀበለው ነው እማታቀውን ሰው ግን ብዙ አትናገሪ ስለተባለች የተባለችውን ነው የተናገረችው የተጠየቀችውን ነው የመለሰችው ዝም ብላ ወደ ኑሀሚን ተመለሰች ልጄ ሆይ እንዴት አደርሽ ምንድን ነው የሆነው በጣም ደስ የምል ነገር ተናግሮኛል ብቻ አንድ ችግር አለ ችግሩ ምንድን ነው ከነ የቀረበ ዋርሳ አለ ነው የተባለው የተባልኩት እና እሱን ቼከር አድርገ እመጣለሁ ነው የተባለችው ስለዚህ ምን ላድርግ ስትላት ነዋ ምን ምን ሰውየው የጀመረውን ነገር እስኪፈጽም ድረስ ዝም አይልም ና አንቺ ተረጋጊ አለች እግዚአብሔር የተባረከ ይሁን ይሄ ሰውዬም ሰራተኛ ሰውዬ ነው ማለት ነው ይሄ ሰውዬ የጀመረውን የሚጨርስ ሰው ነው ማለት ነው የእኛ ቦዝ የእኛ ኢየሱስ በእኛ ህይወት የጀመረውን ነገር ይፈጽመዋል ኢየሱስ ክርስቶስ ጌታ ነው እዚህ ላይ ነው ባለፈ ሳምንት ያቆም ነው ዛሬ እግዚአብሔር ምንድን ነው የምናገረን እስቲ አጭር ጸሎት እንጸልይ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን አቤቱ ጌታ እግዚአብሔር ሆይ በታሪክነቱ ይሄ ታሪክ በኑሃምን በሩት ህይወት በዛ ቤተሰብ ውስጥ የተፈጸመ ታሪክ ይሁን እንጂ እግዚአብሔር ሆይ መንፈሳዊ ይዘት አለው ዛሬም እግዚአብሔር በእኛ ህይወት በስራ ላይ ነው ያለው እግዚአብሔር ሆይ ጉዶንኩኝ አፈርኩኝ ተዋረድኩኝ የምሉ ሰዎች እንኳን ብኖሩ አታፍሪምና አትፍሪ አትዋረጅምና አትደንግጭ ሃሌሉያ የምትል ጌታ እግዚአብሔር በእኛ ህይወት በቤታችን በኑሯችን በቤተሰባችን ህይወት በስራ ላይ ስላለ እናመሰግናሃለን ክብር ሁሉ ላንተ ይሁን አባቴ ይሰራል ነው የምሰራል ነው ያልኩ መንፈስ ቅዱስ በዚህ ሰዓት በስራ ላይ ነ ክብር ሁሉ ላንተ ይሁን ከፍ እናደርግሃለን ዛሬ ደግሞ ጌታ ወይ ይህንን አራተኛውን ክፍል ተናገረን ሃሌሉያ ይሄ መንፈስ መጽሐፍ በተጻፈበት መንፈስ እግዚአብሔር ሆይ እንድነገረን ወደ እኛ እንዲመጣ እንለምናሀለን ክብሩን ሁሉ አንተ ውሰድ በኢየሱስ ክርስቶስ ጌታ ስም እግዚአብሔር የተባረከ ይሁን ሃሌሉያ አሁን ወደ ክፍሉ ከሜዳችን በፊት አንድ ነገር ስትል ፓወር ፓወርፖይንቱ ላይ አንድ ደብዳቤ አለ እሱን ደብዳቤ ስቴ አውጡልኝ ይሄ ደብዳቤ የታሸገ ደብዳቤ ነው የተጻፈው ከእግዚአብሔር ነው የተጻፈው ደግሞ እዚህ ቁጭ ነው ለእያንዳንዳችን ነው ቤትም ካላችሁ ቤትም ላላችሁ በሙሉ ነው የተጻፈው ደብዳቤው ምንድን ነው ካላችሁ የቀጣዩ አስር አመት ሙሉ የህይወት ዝርዝር መግለጫ ደብዳቤ ነው ማለት ነገ የሚደርስብንን የዛሬ አመት የምናልፍበትን ተራራውን ሸለቆውን ችግሩን ፈተናውን ደስታውን ግራጁዌሽኑን ሪሌሽንሽፕ እጮኝነት ሰርግ ልጅ ሁሉ ነገር እዚህ ውስጥ ነው ለአስር ዓመት ማለት ነው ከዛም በላይ ነው ግን ይበቃል ብዬ ነው ይበቃል እግዚአብሔር ድመ ከሰጠን ይሄ ደብዳቤ የሚቀጥለው ሰላሳ ዓመት ታሪካችን ውስጥ ሁሉ እዚህ ውስጥ ነው ያለው ይህን ደብዳቤ ለመክፈትም ሆነ ላለመክፈት ባለሙሉ ስልጣን ነን እያንዳንዳችን ዝም ብላችሁ አስቡት ግን አንድ ነገር ብቻ አለ ዚህ ደብዳቤ ውስጥ ስለእንደሻው የሚቀጥለው አስር አመት የህይወት ውጣውረዱ ታሪኩ በሙሉ ያልኖርኩበት ቀናቶች በሙሉ እዚ ውስጥ አለ ማድረግ የማልችለው ግን አንድ ነገር አለ የተጻፈውን ነገር መለወጥ ደስታ ደስታም ከሆነ መከራ መከራም ከሆነ ይቀበላለሁ ያልጠበኩት የሆነ ከባድ ም ካለ በዛ ውስጥ ለማለፍ መዘጋጀት አለብኝ እንጂ መለወጥ አልችልም ታቃላችሁ መለወጥ ብንፈልግ በጣም የምንችለው ብዙ እንሞክራለን አንድ ሰው ይሄ ወደ ከተማ ገባሉ እና ከዛ በኋላ ሞት ነየ በስማ ማን አንተ ስለው ሞት ነኝ አለ ከዛ በኋላ ለምን መጣ ስለው ነገ ወስድ ነው አለው ከዛ በኋላ እርግጠኛ ሆነ ያየው ሞት እንደሆነ ሞት ደግሞ ነገ መጣ እንደመጣ ና እሺ በቃ እንገናኛለን አለ እዚህ ልታገኘኝ ነው አለና ወደሚቀጥለው ከተማ በግሩ ሮጠ ሰውየው ለካቶ ሞ ደሞ እዛ ከተማ ሌላ ሰው ለመግደል ይሄዳልና ነገ ሳይደርስ ማተውኑ ተገናኙ እዛ እዚህ ምን ልታደርግ መጣለ አንተ ከቀጠሮ ቀድመህ ለምን መጣሃለው ነገ ነበር የምወስድ አሁን ከፈለክ ሊወስድ ነው አለ አንዳንድ ነገር አውትካሙን መለወጥ የምንፈልገው የማንችላቸው ነገሮች አሉ ወገኖች ያልኖርናቸው ቀኖቻችን ሁሉ በመጽሐፉ ተጽፈዋል አሁን ጥያቄ ልናንተ ሊጠይቃችሁ ነው ወደ ዋናው ሀሳብ ከመሄደ በፊት ይሄን ደብዳቤ የሚቀጥሉ አስር አመት የህይወት አቅጣጫችን ዝርዝሩ ቢቀርብልን እዚህ ውስጥ አለ ብንባል ትከፍታላችሁ ወይ ደብዳቤ አትከፍቱ ማወቅ ትፈልጋላችሁ ወይስ ማወቅ አትፈልጉ እናንተ እያሰባችሁበት ነ ለምን አልነግራችሁም ይሄ ደብዳቤ ያለበት ቦታ እኔ መሆን አልፈልግም ደብዳቤው ምስራቅ ካለ ምራብ ነው መሄድ የምፈልገው ለምመሰላችሁ እናአንዳንድቦቻችሁ ጐበዞች ናቸው ትከፍታላችሁ እኔ ግን አልከፍትም ለመመሰላቸው አንደኛ በእምነት መኖር እፈልጋለሁ ቃሉ ስለምል ማለት ነው ስለ ነገ ብዙ ማወቅ አልፈልግም ነገን ን ጌታን ማወቅ እፈልጋለሁ እሱ ይመራኛል ክብር ለጌታ ይሆን ም ደረጃ የዛሬ አምስት አመት የሆነ ከባድ ችግር እንደሚገጥመኝ ካወቅኩኝ ለምን ለአምስት ዓመት እንቅልፍልጣ እዛው ስደርስ ደርስ ባገኘው አይሻለኝም ን ነገ የሆነ ከባድ እንደ በዚህ ቀን ይሄ ጠብቀሃል ከዛ ቀዳት በፊት ባሉት ለምን ረፍት ልጣ አላጣም ግን ኢየሱስ በሱ ላይ እንድንታመን ይፈልጋል የነገ ዝርዝር አሁን አንዳንድ ሰዎች አላችሁ አይጠፋም ስራችሁ ያድናችሁ ነገን ለማወቅ የምትጓጉ ሰዎች አላችሁ ምን የምትሉ ሰዎች አላችሁ ለምን ነገን ማወቅ እንደምፈል ታቃላችሁ እንትና ጆሮአችንን የሚያሳክክ ደስ የምን ነገር ስለምነገረን ነው እውነቱ ግን የተጻፈው ብንነገረን ኖሮ እዛ አካባቢ እኛ ጌታ ይበቃናል ነቢዩ ኢየሱስ ይመራናል አንድ ላይ አሜን በሉ እዚአብሔር የተባረከ ይሁን ሁሉ ኦፊስ በኢየሱስ ውስጥ አለ ታቃላችሁ እሱ ሀዋርያ ነው እሱ ነቢይ ነው እሱ ፓስተር ነው እሱ ወንገላዊ ነው እሱ አስተማሪ ነው ካለው ከእሱም አንድነት ነው ከፍሎ የሰጠን ስለዚህ ነ ራስን ለእሱ ይሄ ደብዳቤ የዋዛ አይደለም ፓስተር ለምንድ ነው ይሄን ደብዳቤ ጉዳይ ያመጣው ካላችሁ የኑሀሜን ህይወት እዚህ ደብዳቤ ውስጥ ነው ያለው አላወቀችም ወደ መዋብ ምድር ካብ መለክ ጋር ልጆቻቸውን ይዞ ሲሄዱ ደብዳቤው የሚቀጥለው አስር አመት ታሪክ በውስጡ አለ ከዛ በኋል እንኖራለን ብሎ ነው የሄዱት ነገ የሚሆነውን እና አትመካ ያ ብቻ አይደለም ሀብታም በሀብቱ ሀያልም በሀይሉ አይመካ ይላል ለምን ደብዳቤ ውስጥ ምን እንዳለ አታውቁ ነገ ነገሮች ይለወጣሉ የማይለወጥ ግን ጌታ አለ ክብር ለጌታ ይሁን ይሄንን በልባችሁ ያዙ ይሄን ደብዳቤ በሳሙኤል አስቀምጡት በኋላ አስታውሳችኋለሁ ለአሁኑ ግን ምራፍ አራትን በሶስት ከፍለ እንመልከት አንደኛ ቦኤዝ በስራ ላይ የሚል ሀሳብ አለሁ ቦየዝ ኖአሚን ይሰራል ሰውየው ብላይለ ይሰራል ሰውየው ሰራተኛ ነው ሰውየው ዝም ብሎ የሚቀመጥ አይደለም የተናገረውን ነገር ቃሉን የሚጠብቅ ሰው ነው ይ ሰው ምራፍ አራት ቁጥር አንድ ላይ ቦየዝ ወደ ከተማ ይቷ አደባባይ ወጥቶ በዛ ተቀመጠ ማንን ለመፈለግ መሰላችሁ? ከነ የቀረበ ሰው አለ ብሏት አልነበረ ሰውየው የት እንዳለ ያውቃል የት ልገናኙ እንደሚችሉ ያውቃል ወደ ከተማው በር መጣላል ይሄ ከተማ በር የምለው ዝም ብሎ ሳይሆን በቃ የሀገር መሪዎች ሽማግሌዎች የምሰበሰቡበት ቦታ ነው በከተማ በር አደባባይ ወጥቶ በዛ ተቀመጠ ስለ እርሱ ይናገር የነበረው የቅርብ ዘመድ ስም ሲያልፍ አይቶት ቀርበህ ከ ቁጭ በላለው ሰውየውን ልጠይቀው ነው አሁን ታገባት አለ እችን ልጅ ወይሰታገባት ምልል ነው አንተ ነ የ ቅርብ ሰው አንተ ካላገባት እኔ ላግባት ለማለት ፍቃድ ለመጠየቅ ነው ግን ምዕራፍ አንድ አራት ከ አንድ እስከ አስር ነው ዝርዝሩን አልጻፍኩትም እናንተ ማየት ትችላላችሁ እዛ ውስጥ ግን ምናለ አስር ሽማግሌዎችን ጠራ ይላል ከእነ ጋራ ሁኑ ዛሬ የምናገኘው ሰው ስላለ ከእነ ሁኑ ይላል ምዕራፍ አራት ቁጥር አራት ላይ በ ሽማግሌዎቹ ፊት አንድ ነገር ይጠይቀሃለሁ ኖዋምንን ታስታውሳለው ለእሷ እኳ አንተ የቅርብ ሰው ነ ኖዋምን ወደ ሞዋብ አገር ሄደች ከዛ በኋላ ባሏ ልጆቿ ሞቱ አሁን ደግሞ እዚህ ያሉት የልጆቿ ምስቶች ናቸው እና ወደዚሁ ተመልሳለች ለእሷ ዋርሳ ያስፈልጋል መሬቷን ገዝቶ የምመልስላት ሰው ያስፈልጋል የእሷ የሆነ የተወሰደባትን ነገር የምመልስላት ሰው ያስፈልጋል አንተ ነ ይለዋል ለዚህ ሰውዬ በሽማግሌዎች ፊት እንድትገዛው አስታውቂ ዘንድ አሰብኩኝ መበጀት ብትወድ ተበዥው ግዛው ማለት ነው የተወሰደባትን የተማረከባትን ነገር አንተ ያስመልስላት መበጀት ባትወድ ግን ከአንተ እነት ስለሚቀጥል ንገረኝ አለው ም እንዳለው ታውቃላችሁ እበዣለሁ አለ ቦዬ የፈለገው ምንድን ነው አልበዥ ምንድል ነው የፈለገው ለምን ቀጥታ ሩትን ለማግባት ስለሚፈልግ ሰውየው እበዣለሁ ስል ተረጋጋ ቦይዝ ተረጋጋ እግዚአብሔር ሁሉ ነገር ለእኛ ከቁጥጥር ውጭ የሆነ ነገር ለእግዚአብሔር ሁሉ ጊዜ በቁጥጥር ውስጥ ነው ያለው አሜን አንድ ጥቅስ መጣልኝ ምን የምል መሰላችሁ እግዚአብሔር ለኤሊ ያስቀመጠውን አሞራ አይወስደውም የት ቦታ ነው ብላችሁ አትፈልጉ እግዚአብሔር ለኤሊ ነው ካለ አንድ ነገር አይነ ፈጣን ነኝ እኔ አቅም አለኝ ብሎ የሚወስድ አሞራ የለም የእግዚአብሔር በረከት ፈልጎ ያገኘናል ስለዚህ ቦየዝ የሚታየው ምንድን ነው እግዚአብሔር ሁሉ ነገር በእሱ ቁጥጥር ስር አለ ፈቃዱ ከሆነ ይፈጸማል ትበጀ ምናም ብሎ አልደነገጠም በጣም ጥሩ የምትበዣት ከሆነ የምትበዥ ከሆነ ንብረቱን በሙሉ በጣም ጥሩ ነው አለው ግን አንድ ነገር ደግሞ ሊነግር ይፈልጋለሁ ጨምሬ ይለዋል ምንድን ነው መሬቱን ብቻ ሳይሆን የማሃሎን ምስት የሆነችው ሩት ደግሞ ባላል እሷንም ጨምረ ታገባለ አይ አልፈልግም አልፈልግም ማለት ሰው ለምን ስባል ቁጥር ስድስት ላይ የራሴ ርስት እንዳላበላሽ አልችልም አለው ምን ማለት መሰላችሁ እኔ ርስት አለኝ ልጆች አሉኝ እኔ ለልጆቼ ነው ማወርሰው ርስት ሩትን ካገባው ሌላ ልጅ ብወለድ የእኔ ርስት ልሸነሸን አይደል ለልጆች የሚደርሳቸው እኮ እያነሰ ነው የሚሄደው ስለዚህ እኔ እሱን አልፈልግም ይቅርብኝ ይቅርብኝ አለ ከዛ አልተጨቃጨቀም ቦይዝ ጥሩ ነው እንግዳውስ አንተ የማታገባት የማትበዣት ከሆነ አሁን እንግዳውስ ውስጥ እኔ ለምን አልበዥም ይለዋል ለዚህ ሰውዬ በቃ በጣም ጥሩ ነው አለው ለምልክት እንዲሆን በሽማግሌዎች ፊት ጫማውን በወቅቱ ይሄ ነው የሚሆነው ያላገባ ሰው የጫማ ጫማ ፈት ቤት እንደምባል ሁሉ ጫማውን አነሳ አነሳና ሰጠው ያ ማለት የምማለት ነው እኔ አልበዥም አንተ የምትበዣት ማለቱ ነው ለመበጀት አንድን ሰው ለመበጀት በህጉ መሰረት ሶስት ነገር ወሳኝ ነው አንደኛ ሰውየው ኃይል አቅም እንዴ ፋይናንሻል ሊሆን ይችላል አቅም እንድኖረው ያስፈልጋል ሁለተኛ የቅርብ ሰው መሆን አለበት ሶስተኛ ፈቃደኛ መሆን አለበት ይሄ ሰው ይሄ ሰው ለሩት በጣም ማለት በጣም የቀረበው ሰው ሁለት ነገር ያሟላል አንደኛ ሀያል ሰው ነው ብቃት ሁለተኛ የቅርብ ሰው ነው ግን የማያሟላው መሰላችሁ ፈቃደኝነት የለውም ም አለ ይህን የሚያበላሽ ነገር አልፈልግም አለ ወገኖቼ የኔና የናንተ ቦኤዝ ኢየሱስ ክርስቶስ ግን አንደኛ ሀያል ነው ብቃት አለው ሁለተኛ የቅርባችን ነው ሶስተኛ ደግሞ ፈቃደኛ ነው ላንብብላችሁ አንድ ቃል ዮሐንስ ምራፍ 10 ቁጥር 18 ላይ እኔ በፈቃደ አኖራት አለው እንጂ ከነ ማንም ነፍሴን አይወስድም አለ ላኖራትም ስልጣን አለኝ ደግሞም ላነሳት ስልጣን አለኝ ይህቺ ትእዛዝ ከአባቴ ተቀብያለሁ አለ ጌታ ኢየሱስ ክርስቶስ ለምንድን ነው ወደ ምድር የመጣው ካላችሁ ን ልፈልግና ደግሞ ሊያድነን ነው የመጣው በፈቃደኝነት ነው የመጣው ማንም አልገደነኝም ነፍሰን በፈቃደ ላኖራት ነው የመጣሁት ነው የሚለው ክብር ሁሉ ለሱ ይሁን ይሄኛው የቅርብ ሰው የተባለው ሰው ብቃት አለው የቅርብ ሰው ነው ግን ፈቃደኛ አይደለም ይሄኛ ቦኤዝ ደግሞ ብቃት አለው የቅርብ ሰው ነው ፈቃደኛ ነው ስለዚህ ተበጀን ማለት ነው እግዚአብሔር የተባረከ ይሁን አሁን እዚህ ጋር የምናየው የመጀመሪያው ሀሳብ ቦኤ ሰራተኛ ነው ሰውየው የጀመረውን ነገር ይፈጽማል የሚለውን ነገር ላጽና ይፈልጋለሁ ሁለተኛ ሁለተኛ ሀሳብ ጋር የ የሽማግሌዎች ምስክርነትና ባርኮት ይቀጥላል እነዛ አስሩ ሽማግሌዎች የተጠሩት ይህን ሁሉ ይታዘባሉ እና ቦኤ ሰውየውን ሲያነጋግረው ሰውየው የመለሰለት መልስ ከዛ በኋላ ሰውየው ጫማውን አውጥቶ ሲሰጠው አየና እኛ ለዚህ ነገር ምስክሮችን አሁን ሰርግ ፈጸም ነው አሁን ትዳር ልፈጸም ነው ቦየዝና ሩት ልጋቡ ነው ለዚህ ብቻ እኛ ምስክሮች ነን አሉ እግዚአብሔር የተባረከ ይሆን እዚህ ጋር ትንሽ ቆም ብዬ ለወጣቶች ምክር ልስጥ አሁን በአሁኑ ሰዓት የእግዚአብሔር ቃል እየተሸረሸረ የመጣበት ጊዜ ነው በተለይ ደግሞ ሪሌሽንሽፕ ዙሪያ በትዳር ዙሪያ ሰይጣን ያለ የሌለ ሀይሉን የለቀቀበት ጊዜ ነው አንድት ዘፋኝ ነበረች እና አይ ሌዲ ጋጋናት እና እነዚህ ዘፋኞች ዝም ብሎ እንዳይደሉ ሰይጣን ኢንስፓየር እንደሚያደርጋቸው መናፍስቶች እንደሚሰራባቸው የምታውቁት በዚህ ነው ከዚህ በኋላ የህይወትሽ አላማ ምንድን ነው ስል ጀስት ቱ ብሬክ ዋን አዘር ባውንደሪ ያለች አንድ እግዚአብሔር ያስቀመጠውን ገደብ ለማፍረስ ነው የምኖረው ነው ያለችው እግዚአብሔር ደግሞ እነዚህን ያፈርሳቸዋል ወገኖቼ የእግዚአብሔር ቃል አንድ ጨካኝ ሰው አንድ ለእግዚአብሔር ቃል የሚጨክን ሰው እግዚአብሔር ይፈልጋል ክብር ለጌታ ይሁን ታውቃላችሁ አሁን በትዳር ዙሪያ ሰይጣን የሚፈልገው ነገር ኮሀቢቴሽን ይላሉ ዝም ብላችሁ አብራችሁ ኑሩ ዋይ ዩኒድ ቤተ ክርስቲያን ለምን ያስፈልጋል ሽማግሌ ለምን ያስፈልጋል ኢንተርቪው ለምን ያስፈልጋል ዛሬ ሊነግራችሁ አይደል ለምን ቾኮላችሁ ዛሬ ሊነግራችሁ ነው ኮሀቢቴሽን ማለት ያለ ሽማግሌ በረከት ያለ ቤተ ክርስቲያን በረከት አንድ ወንድና አንድ ሴት አብሮ ሲኖሩ ማለት ነው ሌሎችም ሊኖሩ ይችላሉ ብቻ ትኩረት ያሁን በሴትና በወንድ ላይ ነው ዝም ብሎ ሲኖሩ ማለት ነው ፍርማ የለ ማዘጋጃ ወረቀት የለ የቤተ ክርስቲያን ብሌሲንግ የለ አብሮ ይኖራሉ ማለት ነው አብሮ ስለኖሩ ቢል ከፍሉ ይችላሉ አብሮ ስለኖሩ ልጅ ሊወለድ ይችላል ወገኖች በተዘጋ ሰማይ ስር ነው ግን ይህንን የሚያደርጉት እነዚህ ሰዎች እነዚህ ሽማግሌዎች በመኖራቸው የሆነውን ነገር ልንገራችሁ የሆነውን ነገር ልንገራቸው። ሽማግሌዎቹ እኛ ለዚህ ነገር ምስክር ነን ካሉ በኋላ ኑ እንባርካችኋሉ ሙሽሪትና ሙሽራውን ወደ ሩቲን አመጡና እንባርካችኋሉ ሶስት በረከት ባረኳቸው እዛ ላይ ተጽፏል በረከቱን እዩት ፓወርፖይንቱ ላይ እቺ ሩቲን አሉ ሲባርኳት ሩቲን የእስራኤልን ቤት እንደሰሩ አንተ የምታገባትን እችን ልጅ የእስራኤልን ቤት እንደሰሩ እንደ ራሄልና እንደ ሊያ እግዚአብሔር ያድርጋታል እግዚአብሔር የተባረከ ራይል እና ሊያ የታማማቾች ናቸው ያይቆብ ነው ያገባቸው ሁለቱም ስትራግል ነበራቸው የነሱ ፖስታ ደግሞ ብከፈት በጣም አይለኛ ነው ምክንያቱም ወዳው እንዳገባች ራይል በጣም በባሏ የተወደደች ናት ግን ማይጸኗ ተዘክቶ ነበረ በሰዓቱ እግዚአብሔር ልከፍት በጣም ታለቅስ ነበር በጣም በባሏ ላይ ያይቆብ ላይ ትነሳ ነበር ልጅ ስጠኝ አለችው ያይቆብ ደግሞ እኔ በ እግዚአብሔር ፈንተነኝ ነው ያለው ፖስታ ውስጥ እሱ ሁሉ ነበረ ግን ቆይቶ ደግሞ ዮሴፍ እንደምወለድ ቆይቶ ደግሞ ቢንያም እንደምወለድ እግዚአብሔር ያውቃል ክብር ሁሉ ለጌታ ይሆን ሃሌሉያ ለጊዜው ግን ከባድ ነታ ውስጥ ነው ያለፈችው ሊያም ብትሆን የመጀመሪያ አራት ልጆቹን ወለደች ከዛ በኋላ ሰባት መውለድ በቃ አለ እግዚአብሔር በቃ እዚህ ላይ ታበቃለች ነው ያላት ስትራግል ነበረ ለካ ይሄ በረከት ይሄ የእስራኤልን ቤት መስራት ይሄን የእግዚአብሔርን ስራ መስራት በውጥረት ውስጥ ነው ዝም ብሎ አልጋ በአልጋ እንዳይደለከ እነዚህ ሰዎች ታያላችሁ እነዚህ ሰዎች ሊያና ራይል የእስራኤልን ቤት የሰሩ ሴቶች ናቸው ሩት አሏት ሩት ቤትሽ እንደዚህ እንደ ሊያና እንደ ራሄል ቤት የጸና ቤት ይሁን ዛሬ ሊባርካችሁ ነው ዝም ብሎ ውሺ ዋሺ የሆነ ቤት ሳይሆን እግዚአብሔር የጸና ቤት እስራላችሁ ተገፍቶ የማይወድቅ ቤት እግዚአብሔር ይስራላችሁ ወገኖች ዳዊትን እንደዚህ ያለው እግዚአብሔር የጸና ቤት ይስራል ያለዋለሁ የማይጸና ቤት አለ በቃ ዝናብ ዝም ጎርፍ ጎርፍ ንፋስ ነፍስ የሚወድቅ ቤት አለ አለት ላይ ደግሞ የተመሰረተ ቤት አለ ፈተና የማይጥለው ቤት አለ አውል ስታብልሽ ዩር ኪንግ አለ አጸናሃለሁ ነው ያለው ክብር ሁሉ ለጌታ ይሁን አገልግሎታችን ስጸና ትዳራችን ስጸና ወገኖች የምንሰራው ስራ ስጸና እንዴት ደስ ይላል የእስራኤል ቤት የተሰራው በእነዚህ ሁለቱ ሴቶች ዙሪያ ነው አጸናላቸው እግዚአብሔር እነዚህ ሽማግሎች ዝም ብሎ ይድመ ብቻ አይደለም ስፕሪቹዋል ሰዎች ናቸው ተመርጦ የመጡ ናቸው የእግዚአብሔር ጸጋ በላያቸው ላይ ያለ ሰዎች ናቸው ወጣቶችን የሚባርኩ ሰዎች ናቸው እግዚአብሔር የተባረከው ሩት አሏት አንቺ ቤትሽ የ ይሁን ሀሌሉያ ስጃችሁን አንሱ ቤታችሁ የጸና ይሁን ስራችሁ የ ይሁን ትዳራችሁ የ ይሁን ልጆቻችሁ የ ጸኑ ይሁኑ በ ክርስቶስ ጌታ ስ ም የተባረከ ይሁን ምንድነው ዝም ብለን የምቀርብን ይሄ በረከት ነው የሚቀረው እንትን ነው ታጋብቷ የት አይ ዝም ብሎ መኖር ቀጠሉ ሽማግሌዎች ሳይባርኩ ሽማግሌዎች ስራ እግዚአብሔር በዛ የሚያስታት መሰይጣለሁ ይሁንላችሁ ወጣቶች ስል ወደዚህ ይስበኛል ምክንያቱም ብዙዎቹ በዚህ በኩል ስላሉ ሁለተኛ ሁለተኛ ይሁላችሁ በረከት ሁለተኛ አንተ በፍራታ ባለጠጋሁን ሁን አንተ ቦዋዝ ደግሞ ከሩት ወደ ቦዋዝ ተመለሱና ስሚ በቤተልሔም ይጠራ አሉት እግዚአብሔር የተባርከ ይሁን በቤተልሔም ስሜ ይጠራ ታውቃላችሁ የዚህ ሰው የዘር ሀሬግ የሆነው የናዝሬቱ ኢየሱስ በቤተልሔም ነው የተወለደው በቃ እግዚአብሔር የተባረከ ይሁን ከዚህ በረከት የተነሳ ነው ቅዱሳን አውገስጦስ ቄሳር ሁሉ ሰው በየተወለደበት ቦታ ሄዶ ይመዝገብ በተባለ ጊዜ እና ማርያም ወደ ቤተልሔም የሄዱት ከዚህ በረከት የተነሳ ነው ታዋቂ ሰው የእግዚአብሔር በረከት ሰውን ባለጠጋ ታደረጋለች ሀዘንም ደግሞ አይጨመርባት ይላል ይሄ የእግዚአብሔር በረከት ነው ሩት አንቺ የእስራኤልን ቤት እንደሰሩ እንደ ራሄል ና እንደ ሊያ ትሆኛለሽ ቦዝ አንተ ጠጋ በዚህ ቤተልሄም ደግሞ ታዋቂ ሰው ትሆናለ ዛሬ እስራኤል ሀገር በአረብ ሀገር ብዙ ጋዝ አለ ብዙ የሚሸጥ ነገር አለ እንደዛ አይነት ነገር አይደለም ያለው ካለም እስካሁን አልወጣም ግን ሰው የሚጎርፈው የት ነው ቱሪዝም በአለም አንደኛ ደረጃ የት ነው ካላችሁ እስራኤል ነው ለምን መሰላችሁ ን ለ ለመጎብኘት ነው እና ባለቤት አንድ ድል አግኝተን እስራኤል አገር ሄደናል ብዙ ቦታ ብዙ ወረፋ አለ ቤተልሔም እንዳለው ወረፋ ግን አይተን እናውቅም ሳልፎ ኢየሱስ የተወለደበትን ቦታ ስፓቷን ለማየት ስንደርስ ደግሞ ቦታ አይደለም ያለው ቤት ተሰርቶበታል ከላዩ መስተዋት ተደርጎበታል ውስጥ ነው በመስተዋቱ ውስጥ እዛ ሲደርሱ ሰዎች ሲወድቁ ማለት ያው አምልኮ መልክ ልበለው ምክንያቱም መሲሁ ተነስቷል ክብር ለጌታ ይሁን ሆኖም ግን ተመልከቱ ቤተልም እንዴት ታዋቂ እንደሆነች እግዚአብሔር በረከት ይህንን ያደርጋል ሶስተኛው በረከት ደግሞ ቤቴ አሉት እንደገና ቴማር ለይሁዳ እንደወለደችበት እንደ ፋሬስ ቤት ይሁናል የፋሬስ ታሪክ ያለው ዘፍጥረት ምራፍ ስምንት ነው ታሪኩ ደስ የምል ታሪክ አጀማመር ላይ ደስ የምል አይደለም ልክ ማለት ነው እንደኛው ማለት ነው ጌታ ስላቀረበን እንጂ ምክንያቱም ይሁዳ የሚባለው ሰውየ ከገዛ ልጁ ምስት አታላው የተወለደ ልጅ ነው ሁለት ጸነሰች ቲማር ሁለት ሰዎች ጸለሰች መጀመራ ይሄ ይወጣል ብላ ነበር አዋላጅቷ ግን ፋሬስ ጥሶ ወጣ ስለዚህ ነው ስሙ ፋሬስ ጥሶ መውጣት የሆነው ብሬክስሩ የሆነው ከዚህ የተነሳ ነው አሁን ሲባርክ እንደዚህ ይላል ቤቲ ቲማር ለ እንደወለደችለት እንደ ፋሬስ ቤት ይሁን አንድ ጊዜ በጣም በ የምፈልገው በዳዊት የዘር ሀሬግ ውስጥ የመጀመሪያው ሰው ይሁዳ ነው ይሁዳ ደግሞ ከእስራኤል ልጆች ከ አስራ ሁለቱ አራተኛው ነው ከይሁዳ ፋረስ ተወለደ ከዛ ቀጥሎ እየመጣ ነው ዳዊት ጋር የደረሰው ከዛ በኋላ በዚህ በረከት ነው ትዳር የተመሰረተው በዚህ በረከት ቦዝ ሩቲን አገባ ወንድ ልጅ ደግሞ ወለደችለት ሶስተኛና የመጨረሻው አሁን ልጅ መወለዱን ሲያውቁ በጣም ብዙ ሰዎች መጡ የቤተልሔም ሴቶች ምስጋና ለእግዚአብሔርም እንደገና ደግሞ ኑሐምንን ሊባርኩ የመጡ ሴቶች አሉ ሴቶችም ኑሐምንን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ እግዚአብሔር ይመስገን መጠጊያ ያላሳጣሽ የራሱ የሚያደርግሽ ሰው ያላሳጣሽ እግዚአብሔር ይባረካል አሉ ቆየ የቺ ኑሐምን መጀመሪያ ላይ ይሄ ታሪክ የሚጀምረው በኑሐምን እና መልክ ነው የሚያልቀውም በኑሐምን ነው እስካሁን ድረስ ሁለት ሁለትና ሶስት ያየ ነው ስለ ማን ነው ስለ ሩት ነው እስካሁንም ድረስ ስለ ሩት አይተናል ከዚህ በኋላ ግን ምራፉ የምደመደመው በማን ነው ካላችሁ በኖአሜን ነው መሰላችሁ ፖስታው ላይ ያስለቀሳት ነገር ነበረ አሁን ፖስታው መጨረሻ ላይ እግዚአብሔር ነገር ገለበጠ ዛሬ ከምናልፍበት ነገር የተነሳ ያልተመቸን ሰዎች ካላችሁ ተረጋጉ ሰውየው የጀመረውን ነገር ይጨርሰዋል ሰራተኛ ነው ሰውየው እግዚአብሔር የተባረከ ይሁን ሰውየው በስራ ላይ ነው ያለው እንዳለቀስን አንቀርም እግዚአብሔር ምርኮ በምርኮ ያደርገናል ጌታ የተባረከ ይሁን ዋርሳ ያላሳጣሽ ኖአሜን ኦርፋንንና ሩትን ጠርታ ምን ነበረ ያለቻት እዛ ሞአብ አገር ውስጥ እያሉ አትከተሉኝ ምንም ነገር የለኝም የእግዚአብሔር ከብዳብኛለች ከብዳብኝ አለች ህይወተን በሙሉ መራራ ሆኗል ኗዋ ምንም አትበሉኝ አለች በቤተልሔም ላሉት ገበሬዎች ማራ በሉኝ ወይዘሮ ደስታ አትበሉኝ ወይዘሮ መራራ በሉኝ ሙሉ ይህን ወጣ ባዶ ወይን ተመለስኩ አለች ጊዜ ሙሉ ፖስታው አልተከፈተም አሁን ግን የሀገር ህዝብ በሙሉ ለምስጋና መጣ የት ነው የምትሄዱት ምን ቤት ለምን ልጅ ተወልዶላታል ልጅ እኮ የተወለደው ለሩት ነው ግን እግዚአብሔር ኑሚንን ሊጎበኛ ስለፈለገ ወደ እሷ ወደ ወይዘሮ ኑሚን ቤት ነው የምንሄደው ለምን እግዚአብሔርን ለማመስገን ምን ስላደረገ ዋርሳ ስላላሳጣት ከዛ ቀጥሎ ቁጥር 1አምስት ተመልከቱ አንቺ አሏት ገብቶሻል እግዚአብሔር በአንቺ ህይወት ያደረገው ነገር ምንድን ነው ከሰባት ወንዶች ልጆች ይልቅ ለአንቺ ከምትሻለው ከምትወድሽ ምራት ልጅ ተወልዶ ልሻል ኖ አንቺ አሁን ምርጫ ቡሰጅ ብትባል አንድት ሩት ወይስ ሰባት ወንዶች ልጆች ብትባይ ሞኝነሽ በቸፍ ሰባት ወንድ ልጅ ነው የምፈልገው ልትይ ከሰባት ወንዶች ልጆች ግን የምትበልጥልሽ አንድት ሩትን እግዚአብሔር እኮ ሰጠሽ እግዚአብሔር የተባረከ ረ እግዚአብሔር በስራ ላይ ነው እግዚአብሔር አይታመም የእስራኤል ልጆች እግዚአብሔርን አሙት ይላል አለ በማከላችን የለም ብለው የሆነ ችግር ስላለ ነው ውሃ ስለጠማቸው ወገኖች አሁን ከምታልፉበት ሁነታ የተነሳ ለመሆኑ አለ ያ ያል የምትሉ ሰዎች ዛሬ መልእክት አለኝ ጌታ የተባረከ ይሁን ሰውየው የጀመረውን ነገር ይጨርሳል እችሩት የውላችሁ ሰጣት ንሃምን በወቅቱ ሰ አጠገቧ እንዳለ እንኳን አልተረዳችም ባዶ ምናምን ምናምን እያለች ቤተልሔም ስትናገር ኦሬዲ ሩት አጠገቧ ናት የዛን ጊዜ ሁሉ ነገር ብቀር እግዚአብሔር በዚች ልጅ ባርኮኛል አላለችም በልጅቷ ውስጥ ያለው ጸጋ እግዚአብሔር የሚሰራው ስራ ስላላየች ማለት ነው ዝምብልን ብለን እግዚአብሔርን እስቲ ክብሪን ስጡት ለዚህ ጌታ ለዚህ ጌታ ክብሪን ስጡት ለዚህ ጌታ ክብር ይገባዋል ቆይ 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 ሩት ከሰባት ወንዶች ልጆች በምንድን ነው የበለጠች ብላችሁ ስጠይቁ እዛው ተጽፏዋል ምንድን ነው የተባለችው ከምትወድሽ ከምትወድሽ ሽላፍ ሽላፍሲው ፍቅር ከሁሉ ይበልጣል ወገኖች ፍቅር ኃይል አለው ፍቅር ጉልበት አለው እቺ ልጅ ሌላ ምንም የላትም ትወዳታለች አለች ባዶ ባንክ ገንዘብ የላትም ግን ትወዳታለች አለች ነዋምንን ከፍቅር የሚበልጥ ነገር የለም ከምትወድሽ እግዚአብሔር ይመስገን ምራት ልጅ ተወልዶልሻል ከእንግዲህ በኋላ ኗሜን አሏት ሰውነትሽ ይታደሳለን ሪቫይቫል ውስጥ ትገባለሽ ትነሳለሽ የጎበጠ ማንነትሽ ቀና ይላል ሃሌሉያ እግዚአብሔር ይሁላችሁ ሲጎበኝ ምርኮ ሲመለስ እንደዚህ ነው የሚሆነው ከእንግዲህ በኋላ ሰውነትሽን እግዚአብሔር ያድሰዋል በእርጅናሽ ደግሞ እግዚአብሔር ይመግብሻል እግዚአብሔር ይተባል ሃሌሉያ ከዛ በኋላ ምን አሉ አረ ለኑአሚን ወስዳ ህፃኑን አቀፈች ሴቶቹ ደግሞ ለኑአሚን ልጅ ተወለደላት ይያሉ ሲማወጡለት ስሙንም ይዮቤድ አሉት እርሱም የዳዊት አባት የኢሰ አባት ነው ለምን አስፈልገ የኢሰ እና የዳዊት አባት መሆኑን እሱን እንመጣበታለን ግን ለኑአሚን ልጅ ተወለደላት አሉ በቃ እግዚአብሔር ሪቨርስ አደረገ እግዚአብሔር መራራውን ነገር ለወጠው ሃሌሉያ አንድ ጥያቄ ሊጠቅ ስ የእግዚአብሔርን ፍጹም በረከት እፈልጋለሁ የሚል ሰው እጁን ያሳየኝ እግዚአብሔር የተባረከ ምን ትፈልጋለ ብትሉኝ አንድ ሰው እንደዚህ አለ የኔ አይደለም ጆን ማክስዌል የሚባለ ከሄድኩኝ ጌታን ፊት ለፊት ማየት ፈልጋለሁ አለ ካለው ግን እጁን ማየት ፈልጋለሁ አለ ሀሊዋቱን ማየት እፈልጋለሁ አለ አይነም ብጠይቁኝ ይህንን ይላለሁ ካለ በምድር ላይ ካለን ክብሩን ማየት ፈልጋለሁ ግን ክብር ዝም ብሎ አይደለም መጣው ከሆነ ነገር ጋር ነው መጣው በውጣ ውረድ ውስጥ ነው መጣው እና በሸለቆ ውስጥ ሆኖ ነው መጣው ወገኖች አልጋ በአልጋ ላይ ሆኖ አይደለም መጣው አንድ ሰው እንደዚህ አለ ተራራ ላይ በጣም የሚያምር ቦታ የተቀመጠ አይነ ምስብ ሰው እና ማ ጌታ መሆን አለበት አለ ያን ሰው ጌታ ሆነ ምን አይነት ምን አይነት ክብር ነው ጌታ ሆይ ልምጣ ወደ አንተ አለ ከዛ በኋላ ትፈልጋለ ወይ ስለው ፈልጋለሁ መምጣት ፈልጋለሁ ስለው አይንም አንተ እንድትመጣ እፈልጋለሁ እንዴት ነው ግን የምመጣው አንተ ተራራ ላይ ነው ያለው እንዴት አድርገ ነው አንተ ወዳለበት ፈልጋለሁ አለ ይሄ ሁላችን የምንፈልገው ነገር ማለት ነው ይሄ ሀሊዎት ያልኳችሁ ይሄ ክብር ያልኳችሁ ይሄ በቃ የእግዚአብሔር መገኘት ያልኳችሁ ሁሉ ሰው የሚፈልገው ነው ከዛ በኋላ ናና ውሰደኝ አለው ሰውየው ናና ውሰደኝ አልችልም እዛ መምጣት ስለው አይ እዚህ ያሉትንም ሌሎች ሰዎች ያመጡ ሌሎች ሰዎች ስላሉ እነሱ ናቸው የሚያመጡ አለው ከዛ ማን ሊሆን ይችላል እዛ ድረስ የሚወስደኝ ላክልኝ ስለው እልክላ አለው አለው ከዛ በኋላ ያገኙሀል አለ ከዛ ሰውየው ዞር እንዳለ ሁለት ሰዎችን አየ በጣም ደነገጠ እንኳን እዛ ሊያደርሱት እዙ የሚበሉት ነው የሚመስሉት ማናችሁ ስል ጠይቀ አይል ነበረ ያለውን ሰው የሰው ላክልኝ ብለ ነበረ ሰው ያደርሳል ብሎ ነበረ ሰዎቹ አሁን መጥተው እኛንንና ልንወስድ ነው ወደዛ አሉት ወልድም እናንተ ናችሁ ምት ስማችሁ ለመሆኑ እንዲከተላችሁ ማናችሁ ብሎ ስጠይቅ መከራና ሀዘን አንዱ አቶ መከራ ነው ሌላው አቶ ሀዘን ጌታ ሆይ ሌላ ሰው አለ ወይ የለም እነሱ ናቸው ሰው የሚያመጡት ወደዛ ወገኖቼ መከራችሁን አታባክ ነው እየወሰደን ነው ባካችሁ አሜን በሉ ለእግዚአብሔር ክብር አይወሰደን ነው አይወሰደን ነው ይዘውን እየሄዱ ነው በለቅሶ ውስጥ ነው ያለው በመከራ ውስጥ ነው ያለው እረ ክብር ለጌታ ይሁን እምንፈልጋቸው በጣም መንፈሳዊ በረከት ያለው በዚህ ችግር ውስጥ ነው ደብዳቤው ይሄ ሁሉ አለበት የህይወት ጎዳናችን ውስጥ ይሄ ሁሉ አለበት ወገኖች ብዙ ፋሚሊዎች ውስጥ ብዙ የተለያዩ ተግዳሮቶች አሉ ጌታ ሆይ ብቻ ብታነሳልኝ የምንላቸው ነገሮች አሉ እግዚአብሔር ግን በእነዚህ ነገሮች ውስጥ ነው እኔ አንተን እየወሰድኩ አንቺን እየወሰድኩሻለሁ ይላል ግን ምንድን ነው የእኛ ችግር ሾር ሳይትድነን አሁንና ዛሬ ነው እንጂ ነገና እግዚአብሔር የሚያደርገው ነገር ብዙ አይታየንም ነ አሚን አላየችም አሁን መጣ ዘመን ተቀየረ ምራፋን በአራት ተለወጠ ለቅሶ በደስታ ተቀየረ ሞት በሰርግ ተለወጠ እግዚአብሔር ሚመስገን አቤት ጉዳት አሁን በመጽናናት በመታደስ ተለወጠ አረ የ ዓመታችን ነው እግዚአብሔር በይራ በማእከላችን ራሱን ይገልጣል ክብር ለጌታ ይሁን አሁን ወደ መጨረሻ መጥቻለሁ ምንድን ነው ከዚህ ውስጥ የምንማረው ካል ሶስት ነገር ልተውላችሁ ሶስት ነገር አው የመጀመሪያው ስለ እግዚአብሔር አቅርቦት አጽንቼ ላሳያችሁ ፈልጋለሁ እግዚአብሔር እስካለ ተአምራቱ አለ እግዚአብሔር እስካለ ታምራቶቹ አሉ እግዚአብሔር ድንቅ ነገር ሊያደርግ ይችላል ይሄም ቤት ሊያናውጥ ይችላል እግዚአብሔር የወደደውን ማድረግ ይችላል ግን ብዙ ጊዜ እግዚአብሔር ህዝቡን በአቅርቦቱ ነው የሚመራው ልክ ሩቲን እና ነው አመን ማለት ነው አንድ እርምጃ ሲሄዱ ወደ አንድ ሰው እርሻ ሲወስዳቸው ባጋጣሚ ወደ ቦየዝ እርሻ ገባን ይላሉ እግዚአብሔር ደግሞ አጋጣሚ አይደለም እኔ አስቀድም ፕሮ ቪደንስ የሚለው ፕሮ አስቀድሞ ቪደር የሚለው ደግሞ ቪዲዮ የሚለው ከዛ ነው የመጣው እግዚአብሔር እኔ እርሻውን አይቸልሻለሁ አንቺን እዚህሽ ይመጣል ነው የሚለው እግዚአብሔር ነገ እግዚአብሔር ድንቅ በመሀከላችን ያደርጋል። እንዳለቀስን ቀስን አንቀርም እንጽናናለን አሁን ወደ ፖስታው ልውሰዳችሁ ዝም ብላችሁ ቅድም ወዳያችሁት ፖስታ ማለት ነው ያህም ፖስታ እስቲ ያስቡት ሐዋርያው ጳውሎስ ወደ ሶስተኛ ሰማይ ተነጠቀ በፊት ምንም ነገር አያመውም የሆነ ችግር የለውም ማገልገል ብቻ ነው ጥማቱ ማገልገል ነው የሐዋርያው ጳውሎስ ሶስተኛ ሰማይ ደርሶ ከመጣ በኋላ ግን የሰይጣን መልእክተኛ የስጋ መጎሸሚያ ተሰጠኝ አለ ጌታ ሆይ ወደዛ ከመሄደ በፊት እኮ ይሄ ህመም የለም ወደበር ያ መጎሸሚያ የለም ሄጀ ከመጣው በኋላ ክብሪህን አይቻለሁ ግን ደግሞ ከነ የማይለይ ላለፉት አስራ አራት ከነ ከነጋ የነበረ ችግር ደግሞ አለ እግዚአብሔር ምን የሚለው ይመስላቸዋል እኔ እኳ አስቀድሜ ያንን ያሳየው መቼ ነው የጀመረ በምል ጳውሎስ መቼ ነው ግን ይሄ ነገር የጀመረ ስሉት በመገለጥ ታላቅነት እንዳልታበይ ወደ ሶስተኛ ሰማይ ከሄድኩ በኋላ ነው ይሄ ነገር በእኔ ህይወት የተፈጠረው ይላል አሁን ጳውሎስን ኢንተርቪው ብታረጉት ጳውሎስ እኛ እንኳን አናደረገውም ጌታ ቆይ ወደ ሶስተኛ ሰማይ ስት መለስ ግን የሰይጣን መልእክተኛ የስጋ መጎሸሚያ ም ምን ይመስልሃል ብባል ጳውሎስ ምን የሚል ይመስላቸዋል አይ ይቅርብኝ መገለጡ ምቅርብኝ ሰይጣን መልእክተኛ የስጋ መጎሸማ ሚቅርብኝ የሚል አይመስላችሁም እግዚአብሔር ግን ሁሉ ነገር ስለሚያውቅ መጀመሪያ ወሰደው ከዛ በተገለጠለት ነገር እንዳይታበይ ይሄ ነገር ተሰጠው ጳውሎስ አወቀ ይሄ መከራ ይሄ ችግር ለምን እንደመጣ አወቀ ስላወቀ ምንድን ነው ያለው በቃ የእግዚአብሔር ሀሳብ ይሄ እንደሆነ ስለገባኝ እንግዲህ በኋላ በዲካሜ ይመካለዋል እግዚአብሔር እያመመኝ የሆነ ነገር ውስጥ እያለፍኩኝ ነገር ግን እመካለዋል እግዚአብሔር የተባረከ ይሁን እረ ወገኖች ወይ የምናልፍበት ነገር ውስጥ አንድ ነገር አለ ኢንቨሎፓችሁ ውስጥ ምንድን ነው ያለው ነገ ኤንቨሎፕ ውስጥ ሰርፕራይዝ የሚያደርግ ደስታ ሊመጣ ይችላል የምስጋና ነገር ሊመጣ ይችላል ላይፋችን ደግሞ ተለውጦ አየን ኮ ብዙ በዚ በአሜሪካ ሀገር ሰብተምበር ኢለቨን ተባለ ከዛ በኋላ እስቶኩ ሁሉ ነገር ሰዎች ደም ብዛት ያዛቸው ከስንተኛ ፎቅ ላይ ራሳቸው መወርወር ጀመሩ ለምንድነው ቀጥ ብዬ በዚህ ነው የሚሄደው ብሎ አስበው ነበሩ እንበሮፑ ስከፈት ለካ ሰፕቴምበር 11 ምዛው ውስጥ ነው ያለው ዛሬ አሜሪካን ኢኮኖሚ ተመልከቱ ብዙ ነገር ና በቃ ተደላድየ ምናምን የምትሉ ሰዎች ካላችሁ ሰው የምደላደለው ጌታ ነው በሉ አመንበሉ ዛሬ ተባረከ በጣም እንዲ አጥብቃችሁ የያዛችሁት ነገር ካለ ለቀቅ አርጉት ጌታን ግን አጥብቀን እንያዘው ብዙ ነገር ይለወጣል ጌታ ግን አይለወጥም ክብር ሁሉ ለጌታ ይሁን ሁለተኛ ታማኞች በምንም ነገር የውላችው በመሳፍንት ዘመን ንጉስ በምድሩ የለም ሰው ሁሉ በልቡ እንዳሰበው ያደርግ ነበር ይላል አሁን አሜሪካ አለችው አለም ያለችበት ሁኔታ ሰው ሁሉ የፈለገውን የሚያደረግበት ጊዜ ነው በዚህ ጊዜ እንደ ሩት አይነት ሰው ያስፈልጋል ለእግዚአብሔር ታማኝ ለቤተ ክርስቲያን ታማኝ ለሴቶቻችን ታማኝ የፈለገ ነገር የፈለገ ይሁን እኔ እስከማውቀው ድረስ ለዚህ ቅዱስ ቃል እኖራለሁ የሚል ሰው ያስፈልጋል እንደዚህ አይነት ሰው እግዚአብሔር ይሁላችሁ በዛው ንጉስ በለለበት ሰው ሁሉ እንደ ልቡ በሚያረግበት ምድር እግዚአብሔር ልጆቹን ይባርካል ሃሌሉያ ለሱ ብቻ መኖር ሩት ያደረገችው ይህን ነው ህዝብሽ ህዝበ ነው አምላክሽ አምላከ ነው ይህ አምላክ እኮ በምድር ረሃብ ነበረ ይላል ይህ አምላክ የኗሜን ባል ሲሞቱ ያየ አምላክ ነው ለምንድን ነው የገባት ነገር ስላለ ማለት ነው የዳንኤል አምላክ ብትልኮ ያና ብስቲና አፍ የዘጋ ነው የኑዋሚን አምላክ ግን ባሏ ሞቷል ልጆቿ ሞተዋል ከሱ በላይ ነው ግን ሩት እግዚአብሔርን ያየችው እግዚአብሔር እኛ ጋር ነው ና መጨረሻ እና በዚህ ልጨርስ የማዳኑን ጸጋ ስለ ስለ ሞአባውያን እስካሁን ከተናገርኩት አንድ ዋና ነገር ግን ምራፍ 23 ቁጥር ሶስት ላይ እንደዚህ ይላል ሞአባውያን እስከ አስር ትውልድ ድረስ ወደ እግዚአብሔር ቤት አይገቡም ይላል ለምን ካላችሁ የራሳቸው አማልክት አላቸው እግዚአብሔርን አይፈልጉም እግዚአብሔርንም ህዝብ አይፈልጉም ስለነበረ ወደ እናንተ ጉባኤ እስከ አስር ትውልድ ድረስ ሞአባውያን እንዳይገቡ የምላለ ሩት ደግሞ ሞዓባዊት ሴት ናት ወገኖች ኢየሱስ ክርስቶስ የዘር ሀረግ ውስጥ ስትገባ ምን ተአምር ተደረገ ካላችሁ ን የማዳኑን ጸጋ ነው የምናየው እኔና እናንተ እንዴት ነው የእግዚአብሔር ልጆች ተብለ ልንጠራ ይቻል ነው ካላቸው የእግዚአብሔርን የማዳን ጸጋ ነው የምናየው እስከ ስንት ትውልድ ነው የተከለከሉት አስከ አስር አሁን የሚቀጥለውን ስላይድ አብረን እንመልከት የሚቀጥለውን መጨረሻውን ዩ መጽሐፉ ሲዘጋ እንደዚህ ይላል አንብቡት ስሚ ላል ሴቶችም ጎረ ቤቶቿ ለነዋምን ወንድ ልጅ ተወለደላት እያሉ ስም አወጡለት ስሞሆንም እየው ብሄድ ብለው ጠሩት እርሱም ይልና የዳዊት አባት እሱም የዳዊት አባት የኢሴ አባት የፋረስ ትውልድ ይሄ ነው ፋረስ እስሮም ወለደ እስሮም እምራን ወለደ አራምም አምናዳብን ወለደ አምናዳብም ነያሶን ወለደ ነያሶን ሰልሞንን ወለደ ሰልሞን ቦኦዝን ወለደ ቦኤዝ ኢዮቤድን ወለደ ኢዮቤድ እሴይ ወለደ ሰይ ዳዊትን ወለደ ይላል ከለር ያረኩትን ከቆጠራችሁ ስንት ትውልድ መሰላችሁ አስር ትውልድ ነው ትውልድ እንዳይገቡ ያለው ጌታ አሁን አስሩን ትውልድ ስፈው ውስጥ እመለከታላችሁ በአንድ ኑሀሚን በአንድ ቦየዝ በአንድ ለግ በእግዚአብሔር በታመኑ ሰዎች አማካኝነት ትውልዱን አጋጠመ ይሄ ትውልድ ማላ ያልቃል ካላችሁ ዳዊት ላይ ነው የሚያልቀው ዳዊት ደግሞ የጌታ የኢየሱስ ክርስቶስ አባት ነው የእኛ ትውልድ እንዴት ነው በአንድ ጊዜ ወደ ጌታ መጥቶ የእግዚአብሔር ልጆች ተብለን የእግዚአብሔርን ጽድቅ ልንለብስ የቻል ነው ካላችሁ እግዚአብሔር በእነዚህ ፋሚሊ በሰራው ነገር ምክንያት ያ የትውልድ ክፍተት ተዘጋ እረ ክብር ለጌታ ይሁን እስቲ ለዚህ ጌታ ቆመን አንድ ላይ ብዙ እልልታና ብዙ ጭብጨባ ለጌታ ክብር እናቀርባለን ሃሌሉያ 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 እያንዳንዱ ስም እዚህ ላይ ያለው በጣም የሚወደዱ ስሞች አይደሉም ፋሬስ ከማ እንደተወለደ ኦረዲ እናውቃለን ግን እንደ ፋሬስ አይነት ሰዎችን የፋሬስ የመኖሪያ ሀገሩ ራሱ ቤተልሔም ነው ከዛ ነው የጀመረው ቀጥ ብሎ እስከ ዳዊት ድረስ ያለው የዘር ሀረግ በሙሉ በዛ አካባቢ የሆነ ነገር ነው እግዚአብሔር ያንን እንዳይገቡ ያላቸውን ሰዎች ሁሉ እዚህ ውስጥ አስገብቶ ያንን የተከለከለውን ነገር ዘግቶ እኔና እናንተ በ በመጥራት ብቻ እንድንድን አደረገ ክብር ለሱ ይሁን አንድ በቃ እግዚአብሔር የታመነ ሰው ሁሌ ብናገር የማልጠግበው የዲኤል ሙዲ ታሪክ አለ በእሱ ልጨርስ ሙዲ በጣም ጫማ የምሸጥ ሰው ነበረ ይህ እውነት በእውነት በእውነት ያልተማረ እስከ ሞቱ ድረስ ግራመር መጻፍ የማይችል በቃ እንደኛ አይነት ሰው ግን ጌታ ህይወቱን ገለባበጠ ለ ለመፈለግ ኮንፍራንስ ነበር ወደ ስኮትላንድ በመርከብ ሄደ ሰባኪው ስስብክ ከሰማው ነገር አንዱ ደ ዎሊድ ውልየት ቱሲ ዋጋድ ክንዱ ሳሟን ሁፉሌ ሰረንደሪም ሰልፍቱ ጋድ የሚል ገና አለምታ ያለች አንድ ራሱን ለእግዚአብሔር በሰጠሰው እግዚአብሔር የሚያረጉ ገና አለምታ ያለች የሚል ስብክ ከተሰማ መርከብ ውስጥ ገብቶ ኮንፍራንስ ውስጥ ያልቅ ሲመጣ ሌሊቱን በሙሉ ሰው ሲጫወት ሰው ሲበላ ሰው ሲጠጣ ሎርድ አይ ዋን ቱ ቢ ማን አይ ቱ ቢ ፐርሰን አይ ዋን ቱ ቢ ማን እያለ እየጸለ ረዥም ጊዜ ተጓዘ እግዚአብሔር በመንፈስ ቅዱስ ሀይል አጠመቀው ዛሬ ዲኤል ሙዲ ባይብል ኮሌጅ አለ ዲኤል ሙዲ ሮድ አለ ዲኤል ሙዲ ኮሌጅ አለ ዲኤል ሙዲ የሌለበት ቺካጎ እንዳለ ሱ የምኖርበት ከተማ ስሚ ሲሚ በቤተል የሚጠራ እንዳለ ቺካጎ በዴል ሙዲ ተጠራች ክብር ለጌታ ይሁን ወገኖቼ ዛሬ ይሄንን የሚለው ጌታ እየፈለገ ነው ያለው ያ ሰው ትሆኑለት ሳምበዲ በሩን ዘግቶ ከእግሩ በታች የሚጋደም ሰው ከግርግር ተለይቶ ሰው ቢያይ ባያይ እኔ ጌታ ሆይ ካንተ ጋር ሆናለሁ የሚል ሰው እንትናን አይታል እንትናን ተናገረውን ኖ እኔ ጌታ የተናገረው ይበቀኛል። የምል ሰው ያስፈልጋል ያ ሰው ያ